ሸበላ አንተ ሸበላ ስልክን ሰጠናል ስልክን ታውሰናል እንደዚህ በለው እንዴ አይ ልደት ምን እንደገዛንላችሁ ተመከቱ እንጀምሪያ ጊዜ ነው የራሴ ልጅ ሰፊ ይገዛል ሁለቱም ያኛው ኮባስኬትቦል ነበር ያለ አንደ የስክ ሳይክል ግን እንደ መንዳት ይመኝ ነበር Happy birthday to you! እንግዲህ ልደት ቤቱና ምን ስንቀይር ልደታቸውን አልፈነው ነበርና በጣም ቅር ያለኝ ወሳሪ በጣም ስቅ ያለ ነው ምንድነው እና ምን እንደገዛንላችሁ ተመከቱ እንዴት እንደገዛን ደግሞ አሳያችሁ እንዴት ስንት እንደተንከራተትን እንዴት እንደገዛን ደግሞ እዩ ለነሱ ሰርፕራይዝ ለማድረግ ልገዛ ሰርፕራይዝ አርጋችሁ ይሄን ልገዛ ዛሬ እንደዳይስ ልደስ ነውና ለነዳይስ ደስ በዝግጅት ላይ ነን ቅዱስን አሁን ቀጥሮ ነው ነበር ግን የለም ስልኩን አነሳው ማሚ በጣም ተነዳች እንደቀርሽ እንብላለች ሰማ አባቱ አባቱ ሸበላ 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 አንተ ሸበላ ስልክን ሰጠናል ስልክን ታውሰናል እንደዚህ ደግሞ ነው 911 እንዴ ትልቅ ነው አ ትልቅ ነው ለራስ ለራስ ሲያመቸች ለወንድሞች ይሄን ነገር ገዛ አንድ ገዛ ማለት ነው ከዛ ሁለት ካሮን አይሆንም ብላ እህትክ ማስጨመር ሁለት ገዛች ሁለት ትልቅ አዎ አረ አብደ እ አንድ አይነት ደግሞ እ አንድ አይነት ደግሞ አ ሶ ዘገ እናቁ ምን እናወርደው እ እሺ ምን ምን ይመስላል ናስቲ ምን ምን ይመስላል ምን አይነት ስሜት ተሰምቶ ባቢ ምን ያልበተለኝ ሲመኝ ኖርስ ነው ሁለቱም ያኛው እኮ ባስኬትቦል ነበር ያለ አንደ የስክ ሳይክል ግን እንደ መንዳት ይመኝ ነበር ይመኝ ነበር ድሮ በጣም ነበር ያፈልገው አ አንተ ትዚላ ትርቴ ትፈልግ ነበር ነበር በጣም ነበር ትርቴ ሲመኝ ነበር እሪስ ነው ስም ቢል ተቀል እና አሁን አሪፍ ነው ይሆናል መስራት Oh my god.
so much. ማርያምን በረስኪ እኔ ደግሞ እንስሳ መስሎኛል ኮኮ ባሉ አመቴ ሳይክል ለዚህ ተሰጥቶኛል ማለት አንድ ቁጥር ይቻላል አንድ ቁጥር ይባላል።